سلام تنستلن يتوددات شو تملكاتو تشاتشن كزي كأدي سببا إسات وانا وستوديو تشن يساعتون زيناو تشيجيك أربيالو كزيناو تشوغار أما بيت أقليلوني سك زيناو تشاتشن فتسامي درس عبراتشون دوت قويو يقابسكوين ودام جمراو زينا الفعلو የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ኢሳት ቦርድ የቦርዱን ሊቀመንበር ዶክተር ሰለሞን ረታን ከቦርድ አባልነቱና ከቦርድ ሊቀመንበርነቱ ማገዱን አስተዋወቀ። ቦርዱ ወቅታዊ የድርጅቱን የውስጥ ጉዳዮች በተመለከተ መግለጫ አውጥቷል። የኢሳት ቦርድ ባወጣው መግለጫ ሰሞኑን የኢሳት ጋዜጠኞች በመደበኛ የዕለታዊ ፕሮግራም ባነሷቸው የኢሳት የውስጥ ችግሮች ዙሪያ በቅርቡ ዝርዝር ማብራሪያ እንደሚሰጥ ገልጿል። የቦርዱን መግለጫ ጎበዜ ሲሳይ ያቀርባል። የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ኢሳት ወቅታዊ ድርጅቱን የውስጥ ጉዳዮች በተመለከተ ባወጣው መግለጫ ሰሞኑን የኢሳት ጋዜጠኞች በመደበኛ የዕለታዊ ፕሮግራማቸው ውስጥ የኢሳት የውስጥ ችግሮች በማለት እይታቸውን ለዝማ አከፈላቸውን አስተውሏል። በፕሮግራሙ ላይ የተነሱት ጉዳዮች ከጋዜጠኞቹ ጋር ለረጅም ጊዜ ከተነጋገርንባቸው ችግሮች የተለዩ ቢሆንም ከተነሱ ግን እነዚህ ጉዳዮች በተገቢው መድረክና በዝርዝር ቦርዱ ከጋዜጠኞች ጋር የሚወያይባቸው ሲሆን ለጊዜው ግን በመጠኑም ቢሆን በኢሳት ቤተሰቦች ዘንድ ብዥታ እንዳይፈጠር የሰሞኑን ሁኔታ በተመለከተ ቦርዱ የሚከተለውን ለህዝብ ማሳወቅ እንደሚፈልግ ማስተውቋል። ኢትዮጵያ ውስጥ ያለው ሂደት ከተጀመረው ዲህ ኢሳት ንጻና ገለልተኛ የህዝብ ሚዲያ አድርጎ ለማደራጀት የሚደረገውን ሂደት መከታተልና ማስፈጸም ዛሬ ኢሳትን የሚመራው ቦርድ የተሰጠው ዋና ተልእኮ መሆኑንም ቦርዱ በላከልን መግለጫ መልክቷል። የቦርዱ አባላት ይህንን ተልእኮአቸውን ለማስፈጸም ከሌላ አራት አባላት ካሉት የሽግግር ቡድን ጋር በመቀናጀት ውድ ግዚያቸውን ሰውተው ሳምንታዊ የሥራ ስብሰባዎችን ለረጅም ጊዜ ሲያደርጉ መቆየታቸውን ማንስቷል። ቦርዱ በእነዚህ ስብሰባዎች ላይ የወደፊቱ ህጋዊ ህዝባዊ ባለቤትነት የሚኖረው ኢሳት ኢትዮጵያና ውጭ ያሉ ህጎች ተጣጥመው እንዴት ያለ አደረጃጀት ቢኖረው ይሻላል? የየሀገራቱ ህጎችስ ተጣጥመው አንድ አጥራፊ ያልሆነ ህዝባዊ ድርጅትን መፍጠር ይፈቅዳሉ ወይ የሚለውና ካልፈቀዱስ እንዴት ማጣጣም ይቻላል ለሚሉ ጥያቄዎችና ለመሳሰሉ ያወቃቀር ጉዳዮች መነሻ ሐሳቦችን ሲያዘጋጅ መክረሙንም ጠቁመዋል። ይህ ቡድን ዝርዝር የሥራ ዕቅድ አውጥቶ ሲንቀሳቀስ ከውጭ ሀገር የኢሳት ጋዜጠኞች ውስጥ ሁለቱ የሽግግር ቡድን አባላት በመሆናቸው በየስብሰባው ስለ ህዝባዊ ኢሳት አመሰራረት ሐሳባቸውንም እያቀረቡ ሲሳተፉ ቆይተዋል። ሉዋል ቦርዱ በመግለጫው የቦርዱና የሽግግር ጣምራ ቡድን ኢሳትን በህዝባዊ ባለቤትነት ለማስመዝገብ የሚያስፈልጉትን ስራዎችን የሀገደም ብራቂቅ የኢትዮጵያና የውጭ የሥራ የፋይናንስ ዘገባና ኦዲት ያጠናቀቀ ቢቆይም ስራውን ለማስጨረስ ግን የኢትዮጵያ የመገናኛ ብዙሃን ህግ እስኪቀየር መጠበቅ የግድ ነበረበት ብሏል የኢሳት ቦርድ በላከልን መግለጫ። ስንጠብቀው የነበረው ህግ ከሁለት ሳምንታት በፊት ጥር 26 ቀን 2013 ዓ.ም ተመረተ በህዝብ ተወካዮች ምክር ቤት ስለጸደቀ ከአንድ አመት በላይ ብዙ የተደከመበት ኢሳትን አትራፊ ያልሆነ የህዝብ ድርጅት ሆኖ በኢትዮጵያ የማስመዝገብ ሂደት የመጨረሻ ምዕራፍ ላይ ሊደርስ እንደቻለም አመልክቷል። ቦርዱ ይህንን ሂደት በስኬት ለማጠናቀቅና በተልኮ መሰረት ኢሳትን አንድ ነጻ የህዝብ ሚዲያ ተቋም አድርጎ እንዲቀጥል እንደከዚህ በፊቱ ከጋዜጠኞቹና ከመላው የኢሳት ቤተሰቦች ጋር ለመስራት ዝግጅቱን ገልጿል። የኢሳት ቦርድ ይህንን ኢሳትን በህግ አትራፊ ያልሆነ አድርጎ የማስመዝገብ ስራውን አፈጻጸም ባጭር ጊዜ ውስጥ በዝርዝር ለህዝብ እናሳውቃለንም ብሏል። ሌላው የኢሳት ቤተሰቦችን ግራ ባጋባው የኢሳት የኤሌክትሮኒክስ ንብረቶችን በተመለከተ ጉዳይ ዙሪያም የኢሳት ቦርድ የሚከተለውን ግልጽ ማብራሪያ ሰጥቷል። የኢሳት ቦርድ ከዚህ በፊት የኤሌክትሮኒክ ንብረቶችን በአንድ ግለሰብ ቁጥጥር ስር ማድረግ ያለውን ችግር አገናዝቦ ባወጣው ግልጽ መመሪያ መሰረት ሶስት የቦርዱ አባላትን እኩል የኤሌክትሮኒክስና ተያያዥ የሆኑ ንብረቶችን አስተዳዳሪ አድርጎ በደንበኞቹ ማስመዝገቡን አስተውሏል። ሆኖም ግን የቦርዱ ሊቀመንበር ዶክተር ሰለሞን ረታ ያለ ቦርዱ ውሳኔ የሌሎችን የቦርዱ አባላት የማስተዳደር ኃላፊነት በመሰረዝ የኢሳትን ንብረቶች በህገ ወጥ መንገድ በግል ቁጥጥር ስር ያደረገ እርምጃ ወስዷል ሲል ቦርዱ በመግለጫው አስተውቋል። ቦርዱ ሊቀመንበሩ የወሰደውን ህገ ወጥ እርምጃ እንዲቀለብስ ቢጠየቅም ፈቃደኛ ባለመሆኑ በኢሳት ቦርድ አንቀጽ 10 መሰረት ከሊቀመንበሩ ውጪ ያሉ 13 የቦርዱ አባላት ተሰብስበው በሙሉ ድምጽ ከቦርዱ አባላነቱና ከቦርድ ሊቀመንበርነቱ ማገዳቸውን ቦርዱ በላከው መግለጫ አመልክቷል። ከዚህ የቦርዱ ውሳኔ በኋላ ግለሰቡ ኢሳትን ወክሎ በኢሳት ህገ ደንብ አንቀጽ 16 ላይ የተጠቀሰውን የተግባር የንግግርም ሆነ ውሳኔ ማድረግ መብት እንደሌለው ቦርዱ ባወጣው መግለጫ አስታውቋል። ስማችን ከዚህ በታች ተዘረዘረው አንደኛ አምባሳደር ካሳ ከበደ የቦርዱ ምክትል ሊቀመንበር፣ ሁለተኛ ካፒቴን ተሾመ ተንኮሉ የቦርዱ ጸሐፊ፣ ሶስተኛ ወይዘሮ ሃና ለገሰ የቦርዱ ህዝብ ግንኙነት ኃላፊ፣ አራተኛ ዶክተር ዘላለም ተክሉ፣ አምስተኛ ዶክተር አራያ አምሳሉ፣ ስድስተኛ አቶ ኃይሉ ማሞ፣ ሰባተኛ ዶክተር አዚዝ መሐመድ፣ ስምንተኛ ዶክተር ሙሉዓለም አዳም፣ ዘጠነኛ አቶ ናአምን ዘለቀ፣ አስረኛ ዶክተር አዲሱ መንገሻ፣ 11ኛ ወይዘሮ ሰብለወርቅ ታደሰ፣ 12ኛ አቶ ጌታቸው በቀለ፣ 13ኛ አቶ ዘላለም ተሰማ። ውሳኔውን በሙሉ ድምጽ ያሳለፍን ሲሆን ውሳኔያችንን ለሚመለከታቸው ህግ አካላትና ደንበኞቻችን ሁሉ
በተከታታይ እናሳውቃለን ሲልም ገልጿል። የኢትዮጵያ ሳተላይት ቴሌቪዥን ኢሳት ቦርድ የካቲት 16 ቀን 2013 ዓ.ም ተመረጠ። በኢትዮጵያ ባለፉት 7 ቀናት ብቻ 79 ሰዎች በኮሮና ቫይረስ ምክንያት ህይወታቸው ማለፉን የኢትዮጵያ የህብረተሰብ ጤና ኢንስቲትዩት አስታወቀ። ከየካቲት 11 እስከ የካቲት 17 ድረስ ናሙና ከሰጡ ግለሰቦች መካከል 13 በመቶቹ የኮሮና ቫይረስ እንደተገኘባቸው ኢንስቲትዩቱ ገልጿል። ባለፉት 7 ቀናት ብቻ 79 ሰዎች በቫይረሱ ምክንያት ህይወታቸውን አጥተዋል ያለው ተቋሙ ይህም የኮሮና ቫይረስ ወረርሽኝ በኢትዮጵያ ከጊዜ ወደ ጊዜ አስከፊነት እየጨመረ እንደሚገኝ ያመለከተ ነው ብሏል። ባለፉት 7 ቀናት 47204 ናሙና ከሰጡት ግለሰቦች ውስጥ 5927ቱ በቫይረሱ መያዛቸውን የጠቆመው ኢንስቲትዩቱ ወደ ጽኑ ህሙማን ህክምና ክፍል የሚገቡ ግለሰቦች ቁጥርም በየዕለቱ እያሻቀበ እንደሚገኝ ጠቅሷል። እስከ ትላንትናው ዕለት ብቻ 386 ሰዎች በጽኑ ህሙማን ክፍል ውስጥ እንደሚገኙ ማመልክቷል። በጽኑ ህሙማን ክፍል ውስጥ ከሚገኙት መካከል 61 ህሙማን በመተንፈሻ ማሽን እገዛ ላይ እንደሚገኙ ነው ኢንስቲትዩቱ የገለጸው። በቫይረሱ ህይወታቸውን የሚያጡ ግለሰቦች ቁጥርም እየጨመረ መምጣቱን የተገለጸ ሲሆን እስካሁን 2316 ሰዎች ህይወታቸውን አጥተዋል ተብሏል። የጋምቤላ ክልል ፖሊስ ኮሚሽን ከ300 ሺህ በላይ የውጭ ሀገር ገንዘብና ህገወጥ የጦር መሳሪያ ሲያዘዋውሩ የተገኙ 5 ተጠርጣሪዎች መያዙን አስታወቀ። የክልሉ ፖሊስ ምክትል ኮሚሽነር ቱት ኮር ተጠርጣሪዎቹ የተያዙት ከህብረተሰቡ በደረሰ ጥቆማ ባለፉት 3 ቀናት ውስጥ በጋምቤላ ከተማ ዲማና ኢታንግ ወረዳዎች በተደረገው ክትትል ነው ብለዋል። በዚህም ከ300 ሺህ በላይ የደቡብ ሱዳን ፎን ገንዘብ፣ 3 የክላሽንኮቭና 1 ብሬን ጠመንጃዎች፣ 1 ሽጉጥ እንዲሁም 90 የብሬንና ዲሽቃ ተተኳሽ ጥይቶች ከተጠርጣሪዎቹ እጅ መገኘታቸውን አስታውቋል። ተጠርጣሪዎቹ በአሁን ወቅት በፖሊስ ቁጥጥር ስር ውለው እየተደረገባቸው ያለው የምርመራ ሂደት እንደተጠናቀቀም ጉዳያቸው ወደ ፍርድ ቤት የሚላክ ይሆናል ብለዋል። ኮሚሽኑ ባለፉት 6 ወራት ህገወጥ የጦር መሳሪያ ዝውውርን ለመክታት ባደረገው ጥረት 315 የክላሽንኮቭና 2 የብሬን ጠመንጃዎች እንዲሁም 1790 የተለያዩ ተተኳሽ ጥይቶችን በቁጥጥር ስር መዋሉንም ማንሳታቸውን ኢዜአ ዘግቧል። የመተከል ዞንን ጸጥታ በተሻለ መልኩ ለማስጠበቅ በሁለተኛ ዙር የታድሶ ስልጠና የወሰዱ 460 የዞኑ ልዩ ኃይልና መደበኛ ፖሊስ አመራሮች በትላንትናው ዕለት ተመርቀዋል። በምረቃ ስነ ስርዓቱ ላይ የዞኑ ኮማንድ ፖስት አስተባባሪ ሌተናል ጀነራል አስራት ዴኔሮን ጨምሮ የመከላከያና የቤንሻንጉል ጉምዝ ክልል የሥራ ኃላፊዎች መገኘታቸውን ኢዜአ ዘግቧል። በዞኑ የሚገኙ የመደበኛ ፖሊስም ይሁን የልዩ ኃይል አመራርና አባል የማይናድ አንድነት መገ ግንባታ እንዳለባቸው ሌተናል ጀነራል አስራት ዴኔሮ ተናግረዋል። ይህ ሲሆን የህዝቡ አንድነት ይጠነክራል ያሉት ሌተናል ጀነራል አስራት የጸጥታ ኃይሉ በማንነትም ይሁን በብሔር አድሎ ማሳየት እንደሌለበት ገልጸዋል። ከሁሉም በላይ የጸጥታ ኃይሉ ከህዝብ በፊት አስፈላጊውን መስዋዕትነት ለመክፈል መዘጋጀትና ህዝባዊ አስተሳሰብ መገንባት ይጠበቅበታል ሲሉም ተናግረዋል። በጅማ ዩኒቨርሲቲ የተማሪዎች ምረቃ ስነ ስርዓት ላይ ጃዋር መሐመድ ይፈታ ፍትህ ለአጫሉ በማለቱ የታሰረው መሐመድ ዲክሲሶን እንዲፈታ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ከየካቲት 6 ቀን 2013 ዓ.ም ተመረጥ ጀምሮ በጅማ ከተማ ፖሊስ መምሪያ ወረድ 1 ፖሊስ ጣቢያ በእስር ላይ የሚገኘው መሐመድ ዲክሲሶ በተመለከተ የጅማ ከተማ ወረዳ ፍርድ ቤት የካቲት 16 ቀን 2013 ዓ.ም ተመረጥ በዋስ እንዲለቀቅ ያሳለፈውን ውሳኔ በመተላለፍ ከእስር አለመለቀቁ እንዳሳሰበው የገለጸው ኮሚሽኑ መሐመድ ዲክሲሱን ጨምሮ ሌሎች በፍርድ ቤት የዋስትና መብት ተከብሮላቸው በእስር ላይ የሚገኙ እስረኞች በአፋጣኝ እንዲለቀቁ ባወጣው መግለጫ አሳስቧል። የጅማ ወረዳ ፍርድ ቤት የካቲት 16 ቀን 2013 ዓ.ም መሐመድ ዲክሲሶ በብር 2000 የገንዘብ ዋስትና ከእስር እንዲለቀቅ የወሰነ ቢሆንም እስከ የካቲት 18 ቀን 2013 ዓ.ም ድረስ በእስር ላይ የሚገኝ መሆኑን ኢሰመኮ
አረጋግጧል። መሐመድ ዲክሲሶ በተማሪዎች የመረቃ ስነ ስርዓት ላይ የፈጸመው ተግባር ከነገሩ ሁኔታ አንጻር ምናልባት ሊነቀፍ ወይም ሊያስወቅስ ከመችል በስተቀር ከመነሻውም ለወንጀል ክስና እስር ምክንያት ሊሆን አይገባም ነበር ሲል አንስቷል። በትላንት ምሽት በስፔን ማድሪድ በተካሄደው የቤት ውስጥ የአትሌቲክስ ውድድር ኢትዮጵያውያን አትሌቶች ሰፊ ድል ማስመዝገባቸው ተሰማ። በሴቶች 3000 ሜትር አትሌት ጉዳፍ ጸጋይ በ8 ደቂቃ 22 ሰከንድ 65 ማይክሮ ሰከንድ አንደኛ በመውጣት የምንጊዜም ሁለተኛ ምርጥ ሰዓት በማስመዝገብ በበላይነት ስታጠናቀቅ ለምለም ኃይሉ በሁለተኛነት ውድድሯን አጠናቃለች። በወንዶች 1500 ሜትር ደግሞ ሰለሞን ባረጋ 3 ደቂቃ ከ35 ሰከንድ ከ42 ማይክሮ ሰከንድ በመግባት በአንደኝነት አጠናቋል። በተመሳሳይ በሴቶች 1500 ሜትር ሂሩት መሸሻ በ4 ደቂቃ በ09 ሰከንድ በ42 ማይክሮ ሰከንድ በመግባት በሁለተኛነት አጠናቃለች። በተጨማሪም በሴቶች 800 ሜትር ሀብታም አለሙ የቦታውን ሰዓት ጭምር በማሻሻል 1 ደቂቃ ከ58 ሰከንድ ከ94 ማይክሮ ሰከንድ በመግባት በአንደኝነት ማጠናቀቋ ታውቋል። የተወደዳችሁ ተመልካቾቻችን ከዚህ ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱ ዜና በዚያው አበቃ። ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ከዜናዎቹ ጋር መቤት አክሊሉ ነበርኩኝ። ጤና ይስጥልኝ።